እንግዲህ ራሳችን ታማኝ አገልጋይ ማነው የሚል ነው። የአብይ ጾም ስድስተኛው ሳምንት ገብርኤል ወይም ደግሞ ታማኝ አገልጋይ በማለት ይጠራል። ስያሜውን የሰጠው እንደሚታወቀው ቅዱስ ያሬድ ነው። የዕለቱ ዝማሬ መኑ ውእቱ ገብርኤል ወይም ታማኝ አገልጋይ ማነው የሚል ነው። የሚሰበከውም ደግሞ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለው ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት በዚህ ዕለት ይሰበካል፣ ወንጌሉ ይነበባል። እንግዲህ ገብርኤል ስለ አገልጋዮች በስፋት የሚነገርበት ሳምንት ነው። አገልጋዮች የቤተ ክርስቲያን ባለመብት ሳይሆኑ ባለአደራ እንደሆኑ፣ አዳዲስ አገልጋዮቹ ደግሞ የሚበረታቱበት የበለጠ እግዚአብሔርም እንዲያገለግሉ በጽናት እንዲያገለግሉ በንጽህናው ነው እንዲያገለግሉ የሚመከርበት፣ ሐኬተኛ የሆኑ ትዕቢተኛ የሆኑ አገልጋዮቹ ደግሞ ንስሐ እንዲገቡ የሚገሰጹበት፣ በአጠቃላይ አገልጋዮችን በሚመለከት ብዙ የሚባልበት ሳምንት ነው። መቼም አሁን ባለንበት ጊዜና ወቅት ትልቁ ውድ ነገር ምንድነው ካልን ገንዘብ አይደለም። ትልቁ ውድ ነገር ዝና ወይም ስልጣን አይደለም። በአሁን ጊዜ ትልቁ ውድ ነገር ሰዎች ሁሉ የሚናፍቁት የሚፈልጉት ምንድነው ካልን ታማኝነት ነው። ነገስታት ታማኝ የሆኑ ሹሞችን ይፈልጋሉ። ባለጸጎች ባለሀብት የሚባሉ ደግሞ ታማኝ መጋቢ ይፈልጋሉ። የትዳር ሰዎችም ታማኝ የትዳር ሰውን ይፈልጋሉ። ብቻ ከትልቁ እስከ ትንሹ ታማኝን እንደ ውሃ የተጠማበት ወቅት ነው። ግን ሰው ሰውን ያጣበት እግዚአብሔርም ሰውን ያጣበት ወቅት ነው እና ሁላችንም በእውነት እግዚአብሔር ታማኞች እንድንሆን በስፍራችን በቦታችን ሁል ጊዜ እንድንገኝ በእውነት አደራ የሚሰማው ሰው እንድንሆን ዋጋ መክፈል የሚያስደስተው ሰው እንድንሆን ቃላችንን የምንጠብቅ ሰው እንድንሆን መድኃኔዓለም ሁላችንም በቸርነቱ ይርዳን። መቼም ስለ ቤተ ክርስቲያን አገልጋዮች ስናስብ በአሁኑ ወቅት ብዙ ክፍተቶች እንዳለ እንሰማለን እንረዳለን። እንደው እንደ ምሳሌ ብናያቸው ግብፃውያን አንድ የሚያስቀና ነገር አላቸው። አንድ ምዕመን አንድ ሳምንት ቅዳሴ ላይ ከጠፋ መጀመሪያ አስቀድሞ የሚሄደው የንስሐ አባቱ ነው። ንስሐ አባቱ ወደ ቤት ሂዶ የቀረበትን ምክንያት ጠይቆ መክሮ ለመመለስ ይሞክራል። ሁለተኛው ሳምንት ላይም እንደዚሁ ያ ሰው ከጠፋ ጳጳሱ ደግሞ ወደ ቤቱ ይሄድና እንዲሁ ይመክረዋል። ጳጳሱም ሂዶ ያ ምዕመን ካልተመለሰ በመጨረሻ ፓትርያርኩ ነው የሚሄደው። እንዲህ አይነት የቀና አገልግሎት አላቸው። አንድ ምዕመን በከንቱ እንዳይጠፋ ሞቶ እንዳይቀር በእንዲህ አይነት ታማኝነት ሲያገለግሉ እናያለን። በእውነት ይህ ታማኝነት ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ላይ እንዲመጣ በእውነት ሁላችንም ልንጸልይ ይገባል። ምክንያቱም እግዚአብሔር የማንንም ሞት አይፈልግም፣ የሟቹን ሞት አልፈቅድም ተብሎ እንደተጻፈ ማንም በከንቱ እንዲጠፋበት በገዛ ምርጫው መንገድ በመሳት እንዲጠፋበት ስለማይፈልግ አገልጋዮች የሆንን በተለይ እንዲህ አይነቱን ታማኝነት እንድናደርግ መድኃኔዓለም ይርዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 15 ላይ በምሳሌ የተናገረው ነገር አለ። ስለጠፋው በግ፣ ስለጠፋው ድሪም፣ ስለጠፋው ልጅ በምሳሌ ተናግሯል። የጠፋው በግ በሞኝነት ነው የጠፋው። ሳርሳሩን እያየ ሳያቅ ገደል ገብቶ በሞኝነት ጠፍቷል። የጠፋው ልጅ ደግሞ ምርጫን ባለማወቅ ሲጠፋ እናያለን። የሰው ልጅ በዘመናት ምርጫ እንደማያውቅ መጽሐፍ ቅዱስ ያስተምረናል። አይሁድም እንደዚሁ ከክርስቶስ ይልቅ የሚመግባቸውን፣ የሚፈውሳቸውን፣ የሚያድናቸውን፣ የሚያጽናናቸውን ክርስቶስን ትተው በርባንን እንዴት እንደመረጡ እናውቃለን። በታሪክ ውስጥ ስንረዳ የሰው ልጅ በምርጫ ሁል ጊዜ እንደተጎዳ፣ የገዛ ምርጫው የገዛ ውሳኔ ሁል ጊዜ እንደሚያስለቅሰው መጽሐፍ ቅዱስ ይነግረናል። በዚህ በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይም ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጥን የመልካምን መንገድ ፍሬ እንበላለን፣ ክፉን መንገድ ከመረጥን ደግሞ የክፉ መንገድን ውጤት ወይም ደግሞ ፍሬ እንበላለን። ዛሬ ሰዎች ለምንድን ነው የሚያለቅሱት? ለምንድን ነው የሚጨነቁት ስንል የዘሩትን ማጨድ ስለከበዳቸው ነው። መቼም ኩርንችት ተዘርቶ ስንዴ አይለቀምም። ኩርንችት ከተዘራ የሚለቀመው ያው ነው። ስንዴም ከተዘራ ደግሞ የሚለቀመው የሚታጨደው ስንዴ ነው እና
መልካም የሆነውን ነገር እንድንወስን እንድንመርጥ እግዚአብሔር ሁላችንን በቸርነቱ ይርዳን። የጠፋው ድሪም ግን ልክ እንደ በግ በሞኝነት በምድረ በዳ የጠፋ አይደለም። ወይም ደግሞ እንደ ጠፋው ልጅ በአረማውያን አገር የጠፋ ሳይሆን በቤት ውስጥ የጠፋ ነው። ይሄ የጠፋው መክሊት የአገልጋዮች ምሳሌ ነው። ዛሬም በቤት ውስጥ እየዘመሩ የጠፉ፣ እየሰበኩ የጠፉ፣ እያገለገሉ ግን ከእግዚአብሔር ሐሳብ ይራቁ ብዙ ሰዎች አሉ። ወገኖቼ አንድ ጌታ ለአገልጋዮቹ ለእያንዳንዱ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ ደግሞ 1 መክሊት ሰጥቶ ወደ ሩቅ ሀገር ሄደ። ያም መክሊት ያበደራቸው የሰጣቸው ጌታ መጥቶ ገንዘቡን ሲቆጣጠር 5 የተቀበለው ሌላ 5 አትርፏል፣ 2 የተቀበለው ሌላ 2 አትርፏል። አንድ የተቀበለው ግን ምንድን ነው ያለው? ያልዘራኸውን እንደምታጭድ ባልበተንከው ደግሞ የምትሰበስብ ክፉ ሰው መሆንን ስላወቅ ቆፍሬ ቀብሬዋለሁ ነው ያለው። ያንን ባለ አንዱን መክሊት ቀምጦ ለባለ 10 እንደጨመረለት ጥርስ ማፋጨት ወዳለበትም ወደ እስርም እንደጣለው መጽሐፍ ቅዱስ ይነግረናል። እና ከዚህ ታሪክ የምንማረው የመጀመሪያው እግዚአብሔር ለሁላችንም የሚሰጠን ጸጋ አለ። እንደው ጸጋችንን ያለማወቅ ጉዳይ ሊሆን ይችላል እንጂ በጸጋ ባይተዋር የሆነ ማንም የለም። በ40ና በ80 ቀናችን ስንጠመቅ ከመንፈስ ቅዱስ የምንቀበለው ያገኘነው ጸጋ አለ። ሁላችንም በዛ ጸጋ እንሰራለን ወይ? ለመስራት እንደክማለን ወይ? ወገኖች እግዚአብሔር በስራ የተሞሉ እጆችን ይፈልጋል። እግዚአብሔር ባዶ እጆችን አይፈልግም። በመጨረሻው እንኳን ለፍርድ ሲመጣ የሚጠይቀው ጥያቄ ስራን ነው። በእምነት የተሰራን በፍቅር የተሰራን ስራ ይጠይቃል። ስራቸው ይከተላቸዋል ተብሎም እንደተጻፈ እስከ ሰማይ ድረስ የሚከተለን ወገኖች በምድር ላይ የሰራነው በጎ ስራ ነው። እግዚአብሔር ጉንድ ሽጅ አይወድም፣ ባዶ እጅ አይወድም። ስለዚህ ሁላችንም እንደተሰጠን ጸጋ በእውነት እንድንደክም መድኃኔዓለም ሁላችንም በቸርነቱ ይርዳን። ይሄ ብቻ አይደለም፣ ትንሽ ጸጋ ነው ሳንል እንዳንሰንፍ፣ ወደኋላ እንዳንል በእውነት ልንጠነቀቅ ይገባል። እግዚአብሔር የሚሰጠው ስጦታ ሁሉ ትልቅ ነው። እግዚአብሔር ስጦታ ትንሽ አይባልም። ወገኖች የተቀባበለን መሳሪያ እኮ ሕፃንም ቢነካው ይተኩሳል፣ ነጠላም ቢነካው ሊተኩስ ይችላል። ወገኖች የእግዚአብሔርም ቃል ልክ እንደዛው ነው። እግዚአብሔር ጸጋም በረከትም ልክ እንደዛው ነው። ትንሹም አዋቂውም ሊሰራበት ሊጠቀምበት ይችላልና እንዳንሰንፍ ብዙ ፍሬ እንድናፈራ መድኃኔዓለም ሁላችንም በቸርነቱ ይርዳን። ይሄ ብቻ አይደለም፣ የተሰጠንን መክሊት እንዳንደብቅ። መቼም እግዚአብሔር ጸጋው ብዙ ነው። ለአንዳንዱ የዝማሬ ጸጋ ሰጥቷል፣ ለአንዳንዱ የስብከት ጸጋ ሰጥቷል፣ ለአንዳንዱ የትንቢት አጋንንት የማውጣት እንዳንቀብር በእውነት እንድናተርፍ እንድናወጣ መቼም ጸጋ የሚሰጠው ለቤተ ክርስቲያን ህንጸት ነው። ቤተ ክርስቲያን እንድታድግ እንድታብብ፣ ምዕመናን እንዲድኑ የጠፉ እንዲመለሱ ነው እግዚአብሔር ጸጋ የሚሰጠው። አንድ ወታደር እኮ መንግስት በሰጠው መሳሪያ ወይም ትጥቅ ራሱን አይደለም የሚያገለግለው፣ ህዝቡን ነው የሚያገለግለው። ስለዚህ እግዚአብሔርም ጸጋን የሚለቀው ለግል ጥቅማችን ሳይሆን ለምዕመናን ትርፍ ነው፣ ለቤተ ክርስቲያን ትርፍ ነው እና ቀብረን እንዳንገኝ መድኃኔዓለም ሁላችንም በቸርነቱ ይርዳል። በአጠቃላይ ታማኝ አገልጋይ ማን ነው? በእውነት ዛሬ ደጋፊ ሳይሆን እውነት የሚመሰክርለት አገልጋይ ማን ነው? በማስታወቂያ ሳይሆን በእግዚአብሔር ጸጋ በእግዚአብሔር የቆመ አገልጋይ ማን ነው? በምድራዊ ቁሳቁስ ሳይሆን በጸጋ ወይም ደግሞ በቅድስና ብልጫ ያለው አገልጋይ ማን ነው? ታማኝ አገልጋዮች እንድንሆን እግዚአብሔር ሁላችንም በቸርነቱ ይርዳን።